ለከፍተኛ ሊግ ክለቦች የተጻፈ ደብዳቤ ነው። ለአንደኛ ሊግ ደብዳቤ ክለቦች የ2013 ዓመተ ምህረት የውድድር ዘመን አጀማመርን በተመለከተ ከሚመለከታቸው አካላት ጋር የኢትዮጵያ እግር ኳስ ፌዴሬሽን በመነጋገር ላይ ሲሆን ውድድሮችን ለማስጀመር ክለቦች ማሟላት ያለባቸው የኮቪድ-19 ወረርሽኝ መከላከል እርምጃዎችን በተመለከተ የውይይት መድረክ ነሐሴ 9 ቀን 2012 ዓመተ ምህረት አያት በሚገኘው የካፍ አካዳሚ ውይይት ስለሚካሄድ የክለባቹ ቦርድ ሰብሳቢ ወይም ስራ አስኪያጅ ከጧቱ 3 ሰዓት በቦታው እንዲገኙ ስንል በአክብሮት እንጠይቃለን ብሏል። የኢትዮጵያ እግር ኳስ ፌዴሬሽን ለአንደኛ ሊግ ተወዳዳሪ ክለቦች በሙሉ በጻፈው ደብዳቤ እንግዲህ በሌሎችም የሊጉ ርከኖች ላይ ከሚገኙ ክለቦች ጋር ውይይት እንደሚያደርግ እንጠብቃለን። ለማ ያስፈልጋልም አሁን ጊዜው ነው። ምክንያቱም የኢትዮጵያ ፕሪሚየር ሊግ አሁን መቼ እንደሚጀምር ለናውቅ የሚገባበት ጊዜ ነው። ምክንያቱም በአብዛኛው የኢትዮጵያ ፕሪሚየር ሊግ ጥቅምት እና ህዳር መጀመሪያ ላይ ይጀምራል ብዙ ጊዜና ስለዚህ ክለቦች ለቀድሞ ውድድር ዘመን ዝግጅትም መዘጋጀት አለባቸው። ስታንዳርድ የቀድሞ ውድድር ዘመን ዝግጅት ከአራት እስከ 6 ሳምንት ነው በሌላው ዓለም። እኛ ጋር የሚጀምርበት ጊዜ ስለማይታወቅ ክለቦች ረጅም ጊዜ በቀድሞ ውድድር ዘመን ዝግጅት ውስጥ ያሳልፋሉ። ስለዚህ ለማቀድ ፍጹም የሚስማማ አይደለም። ለማንኛውም እንዲህ አይነት መረጃ ሰምተናል። ሶሪ ያው ግን ይሄ የውድድር መጀመርን ስታነሳ በአጥቃላይ ውድድሮች እንዲኖሩ ክለቦች ያስፈልጋሉ። ክለቦች ደግሞ በተጫዋቾች ነው የሚዋቀሩትና የክለቦቻችንን ሰሞነኛ የዝውውር እንቅስቃሴ ግን ስትመለከት እውነት ክለቦቻችን ውድድሩ መቼ እንደሚጀምር ሳያውቁ ቀርተው ነው ወይ የሚያስብልን ወይም ደግሞ የሚያውቁ ነው የሚመስል ተጫዋቾችን የሚያስፈርሙበት መንገድ እንደገና ደግሞ ተመሳሳይ የሆነ ከዚህ ቀደም የነበረው ቪሸስ ሰርክሉስ መግባታቸው ለተጫዋቾች ከፍተኛ ደሞዝ መክፈላቸው የፊርማ ገንዘብ ይከፍላሉ ምናምን የሚባል ነገር እየሰማን ነው አይደል የሚገኘውና ይሄ ከዚህ ቀደም ከኮቪድም በፊት የነበረው የኢትዮጵያ እግር ኳስ ይመስል የነበረው ነገር ነው አሁንም ያስቀጥሉት እና የኢትዮጵያ እግር ኳስ ፌዴሬሽን ከነዚህ ባለድርሻ አካላት ጋር በሚያደርገው ውይይት ቀኑን እስካላስቀመጠ ድረስ ግን አሁን ለምሳሌ እንደው ያደርገውና የ2013 የውድድር አመት አይኖርም ቢባል ቢሰረስ እንዴት ነው የሚኮነው የሚለውን ነገር ያጤኑም አይመስሉም እየተደረጉ ያሉ ዝውውሮችና በክለቦቹ ላይ መስጠት ክለቦቹ ላይ መፍረድ በጣም አስቸጋሪ ይመስለኛል። ይሄንን በተመለከተ እንደዚህ አይነት ትችቶች እንዳሉ አቃለው ግን ክለቦች አዲስ መረጃ እስካልተነገራቸው ድረስ ሊጉ እንደሚቀጥሉ ማሰባቸው ተፈጥሯዊ ነው። ኦፍ ኮርስ አው እና ለዛ መዘጋጀታቸው ተፈጥሯዊ ነው። ምክንያቱም ያንዳንዱ ክለብ ከኮንትራክት ነጻ የሚሆን 10 12 ተጫዋች አለ ወይም ኮንትራክቱን የሚጨርስ። ስለዚህ ሊጉ መቼ እንደሚጀምር አላቀም ብሎ ቡድኑ ሊያራቁት አይችልም። ምክንያቱም ገበያ ውስጥ ያሉትን ተጫዋቾች ሌሎቹ ክለቦች በሙሉ ይቀራመቷቸዋል እና አይ የዝውውር መስኮቱ በይፋ በሚከፈትበት ጊዜ ነው ተጫዋች ማስፈረም የሚጀምረው ምትል ከሆነ እና ያንተ ክለብ ውስጥ እየተጫወተ ያለን ተጫዋች ኮንትራክት ማታራዝም ከሆነ ከዛ በኋላ ቡድኑ ለማጠናከር ሊረፍድ ይችላል። ስለዚህ አሁን ፍልጋቸውን አይነት ተጫዋቾችም ላታገኝ ትችላለህ። አሃ ስለዚህ እኔ ይሄኛው በአግባቡ እግር ኳሱን የሚያስተዳድረው አካል ክለቦችን ኮሚኒኬት የሚያደርግ በት መንገድ አሁን ለምሳሌ ከጤና ሚኒስቴር ጋር ውይይቶች እንዳሉ እናውቃለን። ውድድር ማስኬድ ይቻላል ወይ ከዛ በኋላ የኢትዮጵያ ፕሪሚየር ሊግ ይቀጥል እንኳን ቢባል በምን አይነት ፕሮቶኮል ነው? ምክንያቱም ሌላው ሀገር ተመልካች እንኳን በማይገኝበት ሁኔታ ግን የኮሮና ቫይረስ የመከላከል ፕሮቶኮሎች በሙሉ በጣም የተሟሉ በጣም በከፍተኛ ጥንቃቄ የሚደረጉ ናቸው። እነሱን እኛ ሀገር ማድረግ ይቻላል ወይ? እነዛን የጥንቃቄ መጠኖች እኛ ሀገር ማከናወን እኛ ሀገር ባለው ፋሲሊቲ እኛ ሀገር ባለው ሁኔታ ማድረግ ይቻላል ወይ ምናምን የሚለው ውይይት የሚፈልግ ነው። ልዩ ራሱን የቻለ ግብረ ኃይል የሚፈልግ ነው። ይሄንን ኮሚኒኬት የማድረግ ኃላፊነት የእግር ኳስ ፌዴሬሽኑ ወይም የኢትዮጵያ ፕሪሚየር ሊግን የሚያስተዳድረው አካል ነው። ይሄ እስኪሆን ድረስ ግን ማስፈረም የሚችሉት ክለቦች ባላቸው የፋይናንስ ሚንስ ተጫዋቾችን ማስፈረማቸው ለእኔ ኖርማል ነው። ማለት መቼ እንደሚጀመር እንዴት እንደሚጀመር አታውቅም ማለት ክለቡ መጠናከር የለበትም ማለት አይደለም በእኔ አስተያየትና። ስለዚህ ይሄኛውን ጋይድ ማድረግ ያሉትን አዳዲስ መረጃዎች መስጠት እየተሰራ ያለውን ስራ ማስረዳት በቲን ከፌዴሬሽኑ የሚጠበቅ ነው። ግን ክለቦች አክት ማድረጋቸው መልክ የገንዘብ አቅም የሌላቸው ክለቦች ከአቅማቸው በላይ እየከነዱ ምናምን እሱ ሌላ ክርክር ነው። ግን አሁን ባለው ሁኔታ ቡድን ውስጥ ያሉ ጠቃሚ ሲኒየር ተጫዋቾችን ውል ማራዘምና ገበያው ላይ ያለውን ተጫዋች ማስፈረም እንዳልከው ህግ እስካልተላለፉ ድረስ አሁን የፊርማ ክፍያ እንደዚህ ህገ ወጥ አካሄድ ነው። ከተጠቀሰው የደሞዝ ጣሪያ በላይ መክፈል ይህንን ህግ የማስከበር ኃላፊነት ያለበት አንድ ዲፓርትመንት አለ። ያንን የማድረግ ጉዳይ እሱ ነው። ለማንኛውም ግን ውይይቶቹ ያስፈልጋሉ። የኢትዮጵያ እግር ኳስ ፌዴሬሽን በእኔ አስተያየት ጥቂት ረፍዶም ቢሆን ውይይቶቹ ይደረጋሉ የሚል መረጃ እየሰማን ነው። ወደ ቻምፒየንስ ሊግ ጉዳዮቻችን እንለፍ። ትላንትና ምሽት አታላንታና ፒኤስጂ ያደረጉት ጨዋታ ምናልባት ዘንድሮ በአውሮፓ ሻምፒየንስ ሊግ ከተደረጉ ጨዋታዎች
እጅግ በጣም ብዙ ሙቀት የነበረበት በጣም ብዙ ሰው ኢንትረስቱን አሳድሮበት የነበረበት እና አብዛኛው የዓለም ክፍል ምናልባት ከፓሪስ ሴን ጀርመን ደጋፊዎች በስተቀርና ባንዳንድ ምክንያቶች ፓሪስ ሴን ጀርመን ከሚደግፉ ሰዎች በስተቀር ገለልተኛ ተመልካቾች እና እዛው ጣሊያን ውስጥ የሚገኙ ሰዎችም ጭምር አታላንታን ደግፈው ለአታላንታ ወገን ይዘው አታላንታ እንዲያልፍ የተመኙበት ጨዋታ ነበር። ትላንትና የዳይትና የጎልያድ ጨዋታ ነበር። በሁሉም መስፈርቶች ፓሪስ ሴን ጀርመን እጅግ በጣም የግዙፍ ክለብ ነው ከአታላንታ አንጻር። ከዚህ ቀደም እንደዚሁ ሲነሳ ነበር አይደል? የኔይማር ደሞዝ 32 ሚሊዮን ፓውንድ ነው አመታዊ ደሞዙ። የአታላንታ ሁሉም ተጫዋቾች ደሞዝ ድምር 36 ሚሊዮን ፓውንድ 36 ሚሊዮን ዩሮ ነው። የኔይማር 32 ሚሊዮን ዩሮ ነው ተብሎ ሲነሳ ነበር። ግን ነገር ግን ሜዳ ላይ የተመለከተው ነገር ያንን አይደለም። ሁለት ፍጹም የተቃረነ ገጽ ላይ የተገኙ ክለቦች ሳይሆኑ የሚመስሉት እንደውም እንደ ፓሪስ ሴን ጀርመን መጫወት የነበረበት የተጫወተው አታላንታ ነው፣ እንደ አታላንታ የተጫወተው ደግሞ ፓሪስ ሴን ጀርመን ነበር ይመስል የነበረው። በተለይ የመጀመሪያው አጋማሽ ላይ አታላንታ በጣም ፍጹም የበላይ ነበር። ጥሩ የሚባሉ ሞመንቶች ነበሩት። የጃምፔሮ ጋስፔሪኒ ቡድን እግር ኳስን የምንወድበትን ምክንያት በደንብ ያስረዳ ክለብ ሆኗል። በተለይ ዘንድሮ ያሳለፈው አመት፣ ያለፉትን 3 አመታት በእርግጥ አታላንታ እጅግ በጣም አስገራሚ ቡድን ነበር። ግን የትላንትና ሽንፈቱ እጅግ በጣም ልብ ሰባሪ፣ እጅግ በጣም አሳዛኝ ነበር። ግን ፓሪስ ሴን ጀርመን ትልቅ ቡድን ጌምን እንዴት ኮንትሮል አድርጎ መውጣት እንዳለበት ያሳየበት ጨዋታ ይመስላል። የኔይማር ብሪሊያንስ ግን የትላንትናው ጨዋታ ትልቁ ልዩነት ፈጣሪ ይመስለኛል። በአውሮፓ ሻምፒየንስ ሊግም አዲስ ሪከርድ አስመዝግቧል አይደል? በአንድ ጨዋታ 17 ስኬታማ የሆኑ ድሪብሎችን በማድረግ ትላንትና ኔይማር ድንቅ ሆኖ አምሽቶ አዲስ ሪከርድ አስመዝግቧል። እንደነ ሊዮኔል ሜሲና ክርስቲያኖ ሮናልዶ በሚነክሱበት ውድድር ላይ ኔይማርም እድሜውም እየረፈደም ቢሆን በትክክል አሁን ታለንቱን እያሳየ ነው የሚገኘው። ፓሪስ ሴን ጀርመንም ለዚህ ተጫዋች ለምን የዓለም ክብረ ወሰንን ሰብሮ እንዳስፈረሙ ትላንትና በጥቂቱም ቢሆን እያስመለከተን ይመስለኛል። ፓሪስ ሴን ጀርመን ምናልባት ወይ ዘንድሮ ወይ መቼም ያለ ነው የሚመስለው፣ በአጠቃላይ የእስካሁን የሻምፒየንስ ሊግ ጉዞውን ስንመለከተው። አዎ እንግዲህ ጨዋታው እንዳልከው በጣም የተለያየ ሁለት መለያ ባላቸው ክለቦች መካከል የተደረገ ነው። አታላንታን ብዙ እንዳየሰው ትላንትና ምርጡን አታላንታን ያየ ነው ብዬ አላምንም። እንዳልከው በመጀመሪያው አጋማሽ ጥሩ ነበሩ፣ ግን በአንድ በኩል ደግሞ እድለኞችም አልነበሩም። ለምሳሌ በቻምፒየንስ ሊግ በአንድ የደርሶ መልስ ጨዋታ 5 ግቦችን አስቆጥሮ ከክርስቲያኖ ሮናልዶ እና ሊዮኔል ሜሲ ጋር በክብረ ወሰን የተጋራ ዮሴፕ ኢሊቺች የትላንትናው ጨዋታ ላይ አልነበረም። 15 የሴሪያ ግቦችን ያስቆጠረ በጣም በጣም ወሳኝ ተጫዋች ነው። ከጥቂት ዓመታት በፊት በአንድ ሚሊዮን ዩሮ ብቻ ነው ያስፈረሙት ይህን ተጫዋች፣ 1.1 ሚሊዮን ዩሮ። 60ኛው ደቂቃ አካባቢ ደግሞ የቡድኑ ልብና አእምሮ ሊባል የሚችለው ፓፑ ጎሜዝ መጀመሪያ እንደተጎዳ አላወቅንም ነበር። ከዛ በኋላ ግን 30 ደቂቃዎች ሲቀሩት ከጨዋታው በፊትም የፊትነስ ኢሹ እንዳለበት ሲነገር ነበር እና ይህም ተጫዋች የቡድኑ አእምሮ ነው ማለት ይቻላል። እስኪወጣም ድረስ በተለይ በመጀመሪያው አጋባሽ በጣም አስደናቂ ነበር። እኔ በሚና እንዲህ አይነት ተጫዋች ያለ አይመስለኝም አውሮፓ ውስጥ። ምክንያቱም 10 ቁጥር ተጫዋቾች ትሬኳርቲስታዎች አሉ የአውሮፓ እግር ኳስ ውስጥ አሁንም በተወሰነ መጠንም ቢሆን። ይሄኛው ግን ሜዳውን ሙሉ ነው ዲክቴት የሚያደርገው ከነ ፓኖሚሎ ወይም ጂሚስት የተቀብሎ እስከፊት ድረስ ድራይቭ የሚያደርግ ተጫዋች ነው እና በእያንዳንዱ የሜዳ ክፍል ላይ አንዳንድ ጊዜ ሂት ማፑን ስታይ ወይም የሸፈነውን የሜዳ ክፍል ስታይ በእያንዳንዱ የሜዳ ክፍል የሚገኝ አይነት በጣም አስደናቂ ተጫዋች ነው እና ይሄ እነሱ ክሬቲቭ ፋልክረም የሚሉት የፈጠራ ዋናው ማዕከል የሆነው ተጫዋች 30 ደቂቃዎች ይቀሩት ተቀይሮ ወጥቷል። በእርግጥ ተቀይሮ የገባው በሩስለን መሊኖቭስኪ ነው። ይሄም በጣም በጣም ጥሩ ተጫዋች ነው። ባለፈው ክረምት ነበር ያመጡት። ግን ከሳጥን ውጪ ሲመታ በሁለቱም እግሩ ጎበዝ ነው፣ ግን እንደ አሌሃንድሮ ጎሜዝ አይነት የፈጠራ ጥራት የለውም ይሄ ተጫዋች። ስለዚህ እሱም እድለቢስ ያደርጋቸዋል። ጨዋታው ሊጠናቀቅ 2 ደቂቃዎች ሲቀሩት ደግሞ ተጫዋች ተጎዳባቸው። 5 ተጫዋች ቀይረው ጨርሰው ስለነበረ የመጨረሻዎቹን ጥቂት ደቂቃዎች በ10 ተጫዋች ነው ለመጨረስ የተገደዱት። ግቦቹ የተቆጠሩትም ከዛ በኋላ ነው። አንዳንድ ሰዎች ከ1999 የቻምፒየንስ ሊግ የፍጻሜ ጨዋታ ጋር ያመሳስሉታል የትላንትናውን ጨዋታ። ልክ ነው። ባየርን ማንቸስተር ዩናይትድ ላይ ከፍተኛ ብልጫ ነበር እዛ ጨዋታ ላይ። በመጀመሪያው አጋማሽ ከዛ በላይ ግቦችን አስቆጥሮ ማጠናቀቅ ይችል ነበር፣ ግን ሉተር መታውስ ልክ ከወጣ በኋላ ጨዋታው ተቀይሯል። ሰር አሌክስ ፈርጉሰን 2 ተጫዋቾችን ቀይሮ አስገቡ። አንዲ ኮል እና ድዋይት ዮርክ ወጡና ቴዲ ሼሪንገም እና ኦሌ ጉነር ሶልሻ ገቡ። ሁለቱን ግቦች አስቆጠሩ እና ትላንትናም ቹፖ ሞቲንግ ተቀይሮ ገብቶ ግብ አስቆጥሯል። እና ያው እንግዲህ እግር ኳስ እንደዚህ አይነት ልብ የሚሰብሩ ሞመንቶች ነበሩት። አጠቃላይ ጨዋታውን ስዕል ካየ ነው አጠቃላይ 90 ደቂቃውን ካየ ነው
ነው ፓሪስ ሳን ዠርማን ጨዋታውን ማሸነፍ ይገባው ነበር ስለ 90 ደቂቃው ስናወራ ምክንያቱም ቀደም አንተ ባነሳው መጠን አታላንታ የመጀመሪያው አጋማሽ ጥሩ ቢሆንም ነሞና ኢማር 2 እና 3 በጣም ግልጽ የግብ ድሎችን አግኝቶ ነበር ኢካርዲ ሁለቱ ከግብ ተባቂ ጋር ተገናኝቶ በኔማር ደረጃ ያለ ተጫዋች ይስታቸዋል ብለ ማጠብቀቻ ይስታቸዋል የሚባሉ አልነበሩም በተለይ አንደኛው በቀኝ እግሩ ነው ግቡን ማስቆጠር የሚችል በተደለም ሁለተኛውም ላይ አተ ቦርስ ተሰርቶ ያገኘው እንኳን እንዲህ ሳይጠቀምበት ቀርቷል ስለዚህ ዝም ብሎ በድል ብቻ ነው ያሸነፈው ማለት አይቻለም ብልጫ ነበረው በተለይ በሁለተኛው አጋማሽ ደግሞ አንድ የተለወጠ ያየነው ነገር አታላንታ በባህሪው በተጋጣሚ ሜዳ ክፍል ኳስ በተደጋጋሚ በመንጠቅ በአውሮፓ እግር ኳስ ውስጥ አሁን ከሊቨርፑል ቀጥሎ ምርጡ የፕሬሲንግ ቡድን የሚባል ቡድን አታላንታ በመጨረሻዎቹ 25 30 ሜትሮች ላይ ነው የሚጫወተው አብዛኛውን ጊዜ ወይም በተጋጣሚ ሜዳ ክፍል ነው ኳሱን መውሰድ የሚፈልገው ምክንያቱም የአንድ ለዜሮ ቡድን አይደለም በባህሪው አንድ ለዜሮ ነው አስጠበቅ የሚችል ቡድን አይደለም ብዙ ግቦች ያስተናግዳል ስለዚህ ልክ በተጋጣሚ ሜዳ ክፍል ያኛው ቡድን ቢልድ አድርጎ ከመውጣቱ አስቀድሞ እዛው ቀምቶ እዛው የግብ ድሎችን መፍጠር የሚችል ወይም እዛው ሪሳይክል ወይም እዛው በኳሱን ማንሸራሸር የሚችል ወይ ደግሞ በዛው ፍጥነት የግብ ድሎችን መፍጠር የሚችል አይነት ቡድን ነው ትላንትና ግን በሁለተኛው አጋማሽ እንግዲህ በስትራቴጂ በእምነት ከሆነ አሰልጣኙ እንደዛ ያደረገው ተገጣኝ አይደለም ግን እሳቸው በጣም ባጭር ጊዜ በርካታ ጨዋታዎችን ያደረግ ነው እና ሀፊት ተጫዋቾችን ይዘን ነው ትላንትናው ጨዋታ ላይ የተገኘ ነው እና በዚህ ምክንያት በእንደዛ አይነት አግሬሽን 90 ደቂቃ መጫወት አንችልም እና በዛ ምክንያት ነው ይሄ ሆኖ ሚል አስተያየት ሰጥተዋል እና ቀደም የተቀስኳቸው ጉዳቶች የተጫዋቾች በደንብ ፊት አለመሆን ያንዳንድ ተጫዋቾች ደግሞ በጨራሽ አለመሰለፍ ዋጋ አስከፍሎቻሉ እንደ አታላንታ አይነት ቡድኖች የግዴታ 2 እና 3 ለ0 እየመሩ መቆየት አለባቸው ምክንያቱም ግብ ያስተናግዳል አሁን የትላንትናውን ጨዋታ ከጨመርን ከሎክዳውኑ በኋላ በ14 ጨዋታዎች 18 ግቦችን አስተናግዷል ስለዚህ ብዙ ግብ የሚቆጠርበት ቡድን ነው በቻምፒየንስ ሊግ በመድብ ጨዋታ ብቻ እንኳን 16 ግቦችን አስተናግዷል በቀላሉ ግብ የሚቆጠርበት ቡድን ነው በሴሪያም እኮ ብዙ ጎል ያስቆጠሩ እንጂ በዛው ልክም ደግሞ ጎል ስለሚቆጠርባቸው ነው ደረጃቸው ከዚህ በላይ ሊሻሻል ይችላል እነት ነው ሲቲ 5 ለ0 አሸንፏቸው ዲናሞ ዛግሬብ 4 ለ0 አሸንፏቸው በዛ ፊው ጥስ የሚያነፉ ቡድን ነው አታላንታ ግን ዋናው ካፒታሉ ግብ ማስቆጠር የሚችል ቡድን መሆኑ ነው እና አትላንታ ግን አንድ ግብ ብቻ ይዞ ነው የቆየው ምናልባት ጂሚስቲ የቆመ ኳስ ያንን ማዘን መታስቆጥሮት ቢሆን ኖሮ 2 ለ0 ቢሆን መዝናናት የሚችሉበት እድል ነበራቸው እንዳልከው ግን ኔይማር ጫናው ይሁን ምን ይሁን አናቀም ግልጽ የግብ ድሎችን ስቷል ግን ለኔ ታለንት ዋይዝ በተሰጠው ደረጃ ከሊዮኔል ሜሲ ቀጥሎ ዓለማችን ሁለተኛው ምርጥ ተጫዋች ነው ትላንትና አንድ ተጫዋች አንድ ጨዋታ ላይ እንደዚህ አይነት ፕሪንት ሲኖረው ማየት የተለመደ አይደለም በጣም አስደናቂ ነበር እንዲያውም አንድ የሚገርም ስታት ያየው ነበር ማውሮ ኢካርዲ በጣም ጥሩ አልነበረም ትላንት ምሽትም ለእንደዚህ አይነት ጨዋታ ነው ያለው ተቀይሮ ሲወጣ ነው ኔ ጌም ውስጥ ራሱ መኖር አስተውስኩ እና 20 ጊዜ ነው ኳስ የነካው ኔይማር ግን 20 ጊዜ ድሪብል ሞክሯል 16ቱን አሳክቷል 17ቱን አሳክቷል 17ቱን አሳክቷል እና ኦኬ የተለያየ ሚና ያላቸው ተጫዋቾች ናቸው ግን ምን ያህል ኔይማር የጎላ ሚና እንደነበረው የሚያሳይ ነው የግብ ድሎችን መሳቱ ምናምን እንዳለው አይ ከጌሙ በፊትም እኮ በቃ ይሄ ጌም የኔይማር ጌም ነው የተባለ በጫናዎች በጣም ነበሩበት አሰልጣኝ ቶማስ ቱሄልም በትክክል ሱፐርስታርነቱን በዚህ ጨዋታ ላይ ያሳያል ብለው ተጫዋቹንም በርግጥ ዘንድሮ ኔይማር አጠቃላይ በሊጉም በቻምፒየንስ ሊጉም ለምን ፓሪስ ሰን ዠርማን እንደገዛው የሚያሳውቅበት ክረምት ላይ እናስተውሰው ወደ ባርሴሎና ይጓዛል ምናምን ሲባል ከክለብ ኃላፊዎች ጋር ግጭት ውስጥ ገብቷል ሲባል ነበር ግን ያ ሁሉ ድራማ በዚህ ፍጥነት ተስተካክሎ ያንን የቀደመውን ኔይማርን ቢያንስ በባርሴሎና ደረጃ ባርሴሎና በነበረበት ደረጃ ላይ ባይሆንም ያንን የቀደመውን ኔይማርን ግን ፓሪስ ላይ ፓሪስ ሰን ዠርማን ከዘዋወረ በኋላ እንደ ዘንድሮ አስገራሚ ውድድር ጊዜ አሰልፎ የሚያቀይ መስለኝ አዎ ያ ፓሪስ ሰን ዠርማን ትላንት ያልነበሩ ተጫዋቾች ነበሩ ዲማሪያ ተሰለፈም ቬራቲ ያልነበረም ኤምባፔ የመጨረሻዎቹን 30 ደቂቃዎች ነው የተጫወተው ኤምባፔም ተቀይሮ መግባቱ ለውጦታል በጃምፔሮ ጋስፔሪኒም ከጨዋታው በኋላ የኤምባፔ ተገብቶ መጫወት እና ተጽዕኖ ማሳደር ለውጥ እንደፈጠረ አስተያየት ሰጥተዋል ለማንኛውም ከ1994 በኋላ ለመጀመሪያ ጊዜ ለቻምፒየንስ ሊግ ግማሽ ፍጻሜ አልፏል ያኔ አርቱር ጆርጅ የሚባሉ አሰልጣኝ ነበሩት ጆርጅ ዌያ በርናርድ ላማ ብሩኖ ንጎቲ ዩሪ ጆርካይፍ የነበሩበት ቡድን ነበር ለግማሽ ፍጻሜ ያለፈው አሁን ከዛ በኋላ ለመጀመሪያ ጊዜ ለግማሽ ፍጻሜ በቅቷል ሱራፌልና ላዛርና አድማጮቻችን ትላንት ምሽት የተደረገው ጨዋታ ላይ የተወሰኑ ነጥቦችን አነሳን ዛሬ ደግሞ የሚደረግ ሁለተኛ ጨዋታ አለ አትሌቲኮ ማድሪድ ከአርቢ ላይፕዚግ በሊዝበን ጨዋታቸውን ያደርጋሉ
የአትሌቲኮ ማድሪድና የአርቢ ላይፕዚግም ጨዋታ ያው የትላንትናውን ያክል አይሁን እንጂ በእድሜም በልምድም በብዙ ነገር የተለያዩ ቡድኖች የሚያደርጉት ጨዋታ ነው። በጨዋታ ስታይልም ጭምር በፍጹም የተለያዩ ቡድኖች ናቸው ማለት እንችላለን። እነዚህ ሁለት ቡድኖች አንድ ነገር እየተመለከትኩ በጣም ያስገረመኝ ነበር። አርቢ ላይፕዚግ የተቋቋመው የዛሬ 11 አመት ነው። 2009 የውድድር አመት ላይ ከተመሰረተ በኋላ በጣም ብዙ አቧራ አስነስቶ ነበር። የሱ መስረታ ራሱ ከዚህ ሬድቡል ከሚባለው የኃይል መጠጦች አምራች ኩባንያ ጋር ነው ተያይዞ የተመሰረተው። ምንም እንኳን የአውሮፓ እግር ኳስ ማህበርን ለመሸወድም በለው ከአርቢ ሳልዝበርግ ጋር ከሱ ጋር እንደዚህ ተመሳሳይ ስም ካለው የኦስትሪያው ቡድን ጋር አንድ ጨዋታ ላይ የአውሮፓ ምድር ጨዋታ ላይ ሊገናኙ ሲሉ አርቢ ላይፕዚግ ራሰንቦል ላይፕዚግ ነው እንጂ እንደዛኛው ሬድቡል ሳልዝበርግ አይደለም በሚል የአውሮፓ እግር ኳስ ማህበርን በተወሰነ ደረጃ ለመሸወድ የሞከሩበት አጋጣሚ ነበር። ግን 2009-10 ላይ ሲቋቋም የአትሌቲኮ ማድሪድ ያን ጊዜ የአውሮፓ ማህበረሰብ ዋንጫ የሚባለው ወይም የአውሮፓ ሊግ ሻምፒዮን ነበር። የዛ ጊዜ ደግሞ አሰልጣኙ ዘንድሮ ከዋትፎርድ ከጥቂት ጨዋታዎች በኋላ የተባረሩት ኪኬ ሳንቼስ ፍሎሬስ ናቸው። እና በዚህ ፍጥነት ውስጥ አርቢ ላይፕዚግ በዚህ 11 ዓመት ፍጥነት ውስጥ ለሁለት ዓመታት በአምስተኛው ዲቪዚዮን ለአራት ዓመታት በአራተኛው ዲቪዚዮን ከቆየ በኋላ ነው በፍጥነት እድገቱን ጨርሶ ወደ ጀርመን ቡንደስሊጋ ካደገ በኋላ በጀርመን ቡንደስሊጋም ትልቅ ከሚባሉት ቡድኖች መካከል የባየር ሙኒክ እና በቅርብ ዓመታት ደግሞ የቦርሲያ ዶርትመንድን የኃይል ሚዛን ሰብሮ በመግባት እንግዲህ ቢያንስ አሁን ዘንድሮ ቶፕ 3 የሚባለው ነገር ውስጥ ገብቶ ማጠናቀቅ ይቻላል። እና በእነዚህ ሁሉ ጊዜያት ግን አንድ ከስሩ ያልተለዩት ሰው አሉ፣ ራልፍ ራኒክ በቴክኒካል ዳይሬክተርነትም በእርግጥ የሬድቡል የስፖርት የእግር ኳስ ቡድኖችን በሙሉ ነው በስፖርቲንግ በቴክኒካል ዳይሬክተርነት የሚያገለግሉት። ግን አንዳንድ ሞመንቶች ላይ ደግሞ ክለቡን በአሰልጣኝነት ጭምር ሲያገለግሉ እናስታውሳለን። ራልፍ አዘኑትል የአሁኑ የሳውዝሃምፕተን አሰልጣኝም ይሄ ቡድን እዚህ ትልቅ ደረጃ ላይ እንዲደርስ ጥሩ የሚባል አስተዋጽኦ ካበረከቱ ሰዎች መካከል ናቸው። አትሌቲኮ ማድሪድ ደግሞ ከዚህ ቀደም የምናውቀው አትሌቲኮ ማድሪድ አይደለም ይመስለዋል። በተለይ ዘንድሮና አምና ያደረጋቸው ዝውውሮች አሰልጣኝ ዲየጎ ሲሞኔ ከዚህ ቀደም በሚከተለው ፖሴሽንን አብዞርቭ በሚያደርግ 90 ደቂቃ ሙሉ ይሄ ጫናን ተቋቁሞ ፔንን ተቋቁሞ ጨዋታዎችን ሬዚስት አድርጎ የማሸነፍ አንድ ጎል አስቆጥሮ ምናልባት ደግሞ ሁለት ጎል አስቆጥሮ እና አንድ ጎል ተቆጥሮበት ጨዋታዎችን በአንድ ለባዶና በሁለት ለአንድ ውጤት ለማሸነፍ የሚሞክረው አይነት ቡድንን አይደለም። ያንን ትራንስፎርም በማድረግ እንደ ዣኦ ፌሊክስ እንደ ቶማ ለማር አይነት ተጫዋቾችን በማስፈረም ቡድኑ ሞር ፕሮግረስ እንዲኖረው ለማጥቃት እንዲሞክር የሚያደርግ አይነት ቡድን ለመገንባት ጥረት እያደረገ ይመስላል። በእርግጥ ሙሉ በሙሉ የጨዋታ አይደንቲቲውን አለቀቀም አትሌቲኮ ማድሪድ፣ ግን በተወሰነ ደረጃ ፕሮግረስ እየታየበት ይገኛል። ግን የአርቢ ላይፕዚግ የጨዋታ መንገድ በተለይ አሰልጣኝ ጁሊያን ነግልስማን ቶተናምን ያሸነፉበትን መንገድ ስናስታውስ በጀርመን ቡንደስሊጋ ዘንድሮ የተጫወቱባቸውን ጨዋታዎች አንዳንድ ጨዋታዎች ስንመለከትና መለስ ብለን ስናስታውስ ሁለት የተቃረነ የጨዋታ ስታይል የሚከተሉ በታሪክም በልምድም የተለያየ ቡድኖች ናቸው። አርቢ ላይፕዚግ ልክ እንደ አታላንታ ሁሉ ለመጀመሪያ ጊዜ ነው በአውሮፓ መድረክ አይደለም ሩብ ፍጻሜ ጥሎ ማለፍ ውስጥ እንኳን መግባት የቻሉ ዘንድሮ ለመጀመሪያ ጊዜ ነው። እና እሱም ልክ እንደ አታላንታ ሁሉ የአታላንታን ያክል ድጋፍ ባያገኝም በዚህ ባለው ፖዚቲቭ የሆነ እግር ኳስና ገና ወጣት እንደመሆኑ መጠን ቡድኑ እምብዛም ልምድ እንደሌለው መጠን በተወሰነ ደረጃ የአንዳንድ ገለልተኛ እግር ኳስ ተመልካቾችን ልብ የሚያገኝ ይመስላል። ግን ጨዋታው እንደ ትላንትና ማታው አዝናኝ ይሆናል ብዬ አልጠብቅም እኔ በግሌ። አዎ በጥሩ ጨዋታ ሊሆን ይችላል። ብዙ ግምቶች አትሌቲኮ ማድሪድ ወደ ግማሽ ፍጻሜ ያልፋል የሚሉ ናቸው። ከዛ ከፓሪስ ሰን ዠርማን ጋር ይገናኛል ማለት ነው። እንግዲህ ግን ቁልፍ ነገሮች አሉ። እንግዲህ በአምስት ወር ውስጥ እግር ኳስ እንዴት ሊለወጥ እንደሚችል የሚያሳይ ነው። ለምሳሌ ዛሬ አምስት ወር ይሄ ጨዋታ ቢደረግ ቲሞ ቨርነር ለአርቢ ላይፕዚግ ይጫወት ነበር። ወይም እግር ኳስ በኮቪድ ምክንያት ይህንን ያህል ረጅም ጊዜ ባይቋረጥ ኖሮ ቲሞ ቨርነር የለም፣ 28 ግቦችን ያስቆጠረላቸው ተጫዋች ነው። በቡንደስሊጋው ብቻ ከሮበርት ሌቫንዶቭስኪ ቀጥሎ ሁለተኛው ብዙ ግብ ያስቆጠረው ተጫዋች እሱ ነው። እሱ ወደ ቼልሲ ተዘዋውሯል። እዚህ ጨዋታ ላይ ላለመሰለፍ ወስኗል። ወደ አዲሱ ክለብ ሄጄ መዘጋጀት ፈልጋለሁ በማለቱ ምክንያት ማለት ነው። እና አንዳንድ ሰዎች አይ በሱ ሰፊ ስፔሶች የሚፈልግ ተጫዋች ነው፣ የትራንዚሽን ተጫዋች ነው እና አትሌቲኮ ማድሪድ ደግሞ ያንን
ፈጣን ሽግግር አይፈቅድም። ስለዚህ በጣም በስሞል ስፔስስ ጥሩ የሚጫወተው ፓትሪክ ሺክ አለ ወይ ደግሞ ታርጌት ማን ሆኖ ሲጫወት አሪፍ የሆነው ዩሱፍ ፑልሰን አለ። ስለዚህ ብዙ አያጡትም በተለይ በዚህ ጨዋታ የሚሉ ሰዎች አሉ። ለምሳሌ ከፓሪስ ሰን ጀርመን ጋር ቢሆን፣ ለምሳሌ ከአታላንታ ጋር ቢሆን ብዙ ስፔሶችን የሚተቡ ቡድኖችን ሲገጥሙ ቢሆን ቨርነርን ያጡት ነበር። አንዱ የሚጠቀም ዘንድሮ አሻሽሎታል ልክ ነው፣ ግን አንዱ የሚወቀስበት ምክንያት በዚህ በሎ ብሎክ ከሚጫወቱ ቡድኖች ጋር ሲገናኝ ወይም አፈግፍገው ወደ ራሳቸው የሜዳ ክፍል ሸሽተው ከሚጫወቱ ቡድኖች ጋር ሲገናኝ ተመሳሳይ ኢንፍሉዌንስ የለውም፣ ስለዚህ ብዙ አያጡትም የሚሉ ሰዎች አሉ። ግን ከ30 በላይ ግቦችን በሁሉም ውድድሮች ያስቆጠረን ተጫዋች ታጣለ ሁልጊዜ። በአትሌቲኮ ማድሪድ በኩል አንድ አዲስ ግኝት የሚመስል ነገር አለ። በዚህ በ ጥሬ ዝውውር መስኮት ከክለቡ ሊሸኙት በውሰት ቢያንስ ሊሰጡት ተቃርቦት የነበሩት ማርኮስ ዮሬንቴ ሁለተኛ አጥቂ ሆኖ መጫወት ከጀመረ በኋላ ዛንፊልድ ላይ ጨዋታው ላይ ልዩነት ፈጠረ፣ ሁለት ግቦችን አስቆጠረ። ለሶስተኛው ግብ የመጨረሻ ኳስ አቀበለ፣ ውሻውን አንፊልድ ብሎ ጠራው ከዛ በኋላ ለመታሰቢያነት። እና አሁን የሚገርም አይነት ልዩነት እየፈጠረ ነው ቡድን ውስጥ እና ከዲየጎ ኮስታ ጋር ከዲየጎ ኮስታ ጀርባ ይጫወታል ተብሎ ነው የሚጠበቀው። አንዳንድ የፊትነስ ጥያቄ አለ እነሱም ጋር። የቶማስ ፓርቴ ለምሳሌ እዚህ ጨዋታ ላይ ለመሰለፍ ሙሉ ፊት ላይ ሆን ይችላል። ፕሮፌሰር ኦርቴጋ እንደ ድሮ አይደለም ተጫዋቾቹን በፊትነስ በኩል የሚያዘጋጅበት ይባላል። ለማንኛውም ይሄም ጨዋታ በጣም ትልቅ ጨዋታ ነው። ነገ ባየር ሚኒክ ከባርሰሎና፣ ቅዳሜ ደግሞ ኦሊምፒክ ሊዮን ከማንቸስተር ሲቲ ይጫወታሉ። አንድ ሁለት አጠር አድርጎ መረጃዎች አንስቶ ለመውጣት ክርስቲያኖ ሮናልዶ በብዙ የአውሮፓ ክለቦች ስሙ እየተነሳ ነው ያለው አሁን ሰሞኑን ከፓሪስ ሰን ዠርመን ጋር፣ ከዛ በፊት ከሪያል ማድሪድ ጋር፣ አሁን ደግሞ ከባርሰሎና ጋር ስሙ ተነስቷል። ወደ ባርሴሎና ይዘዋወራል ተብሎ አይጠበቅም፣ ግን ዩቬንቱስ ተጫዋቹን ለማስወጣት እንደወሰነ የሚያሳይ ነው ብሏል ጌም ባለጌ። ሜሶት ኦዚል ከአርሰናል አልወጣም፣ በፈለግኩበት ጊዜ ነው ከክለቡ ምለቀው እንጂ ሰዎች ስለገፉኝ አይደለም፣ ስለዚህ ከአርሰናል አልወጣም ብሏል። አርሰን ቬንገር ባርሰሎና ጥያቄ አቅርቦላቸው ጥያቄውን ውድቅ እንዳደረጉ የፈረንሳይ ብዙሀን መገናኛዎች ዘግበዋል። ሱራፌልና አላዛር ነበርን፣ ስላደመጣችሁን እናመሰግናለን። ዜና መጽሄት ይቀጥላል።